finne yawun nun ketema manna deregaj ya sunas kamto yeso makamat ihonal inde bayinet ayhonem manna tet nemataw ey ara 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 አንዳንድ ነቢያት ቸርች ውስጥ የማይመጣላቸው ትንቢት ገዝታውስ ውስጥ ይመጣላቸው ምን አይነት ወንጌል ኖክ ግሩም አስተማሪ ነው በጣም የሚያስገርም በጣም ካሪዝማ ያለው በጣም የዘመኑን የሚመጥን በደንብ ደግሞ በእውቀት ድርጅት ያለ በደንብ ተጠብቆ ያደገ እግዚአብሔር ሰው እንደሆነ አምናለሁ አሁን ቲክታክ ላይ ያራገባችሁ ያላችሁ ወንድምናቶች ታቀቡ እናንተ ጥሩ ኑሮ ነው የምትኖሩት እናንተ ውጪ ነው ያላችሁት እናንተ ምንም ነገር የሚጎልባችሁ ነገር የለም ኢትዮጵያ ውስጥ ያለው ምስኪን ገበሬ ግን እንዲጋደል እንዲፋለጥ የምታደርጉ ሰዎች ፋካችሁ ራሳችሁን እዩ አቀጣማን ማቲሻና ከናል መፈሃለታሽ ክፍሽኛውላ ለኒማንቲ ኮነስ መተማመኛይ ወተመካሂነስ ትላከነጋ ሰላም ሰላም በመላው ዓለም የምትገኙ ውድ የኬብሮን ቲዩብ ተከታታዮች በእያላችሁበት የምድር ዳርቻ ሁሉ ሰላማችሁ ትብዛ እያልኩኝ ዛሬም እንደተለመደው እንግዲህ አዝናኝና አስተማሪ በሚነላቸው ቪዲዮዎች ወደ እናንተ ጋር መጥቻለሁ ምናልባት ለቻናላችን አዲስ ሆናችሁ ካላችሁ ሰብስክራይብ በማድረግ ቤተሰብ ሆነን አብረን እንቀጥላለን ይህ ፕሮግራም ሁልጊዜ የምንለቃቸው የቻናላችን ፕሮግራሞች ደግሞ እነሆ እንደለቀቀነው ወደ እናንተ ጋር እንዲደርስ የደውል መልእክቷን ከወደዳችሁን የላይክ ቤተሰብ ሆናችሁን ሼር በማድረግ ኮሜንት በመስጠት አብረን እንዝለቀንላለን እስከ ፕሮግራማችን ፍጻሜ ድረስ አብረን ከቆየን ብዙ የሚያዝናኑ የሚያስተምሩ ቪዲዮዎችን ወደ እናንተ ጋር ይዤ መጥቻለሁ መልካም ጊዜ መልካም መዝናኛ ምርጥ ምርጥ ለእናንተ ኬብሮን ቲዩብ እሺ ተመልካቾቼ በድጋሚ ወደ እናንተ ጋር መጥቻለሁ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንደምትቆዩ ተስፋ አድርጋለሁ ዛሬ ወደ እናንተ ጋር ይዤ የመጣሁት ቪዲዮ የመጀመሪያውን መልእክት ቀድመን ሰምተን አብረን እንመለስ መልካም ቆይታ ይሁንላችሁ የፕሮግራማችን የመጀመሪያው መልእክት ዮኒ ማኛ እንዲህ ይለናል እስቲ ምን አለን አብረን ሰምተን እንመለስ ሰላም ወንድምናቶቼ ትላንትና እንደተናገርኩት ጦርነት ለኢትዮጵያ አይጠቅማትም በትግራይ ህዝብና በኢትዮጵያ መካከለ ያለው ጦርነት እጅግ በጣም አስከፊ ነው ስለዚህ ባካችሁ ወንድምናቶች ሆናችሁ ጦርነቱን አሁን ቲክታክ ላይ ያራገባችሁ ያላችሁ ወንድምናቶች ታቀቡ እናንተ ጥሩ ኑሮ ነው የምትኖሩት እናንተ ውጪ ነው ያላችሁት እናንተ ምንም ነገር የሚጎልባችሁ ነገር የለም ኢትዮጵያ ውስጥ ያለው ምስኪን ገበሬ ግን እንዲጋደል እንዲፋለጥ የምታደርጉ ሰዎች ባካችሁ ራሳችሁን እዩ ራሳችሁን እዩ ጦርነቱ ለምን ተጀመረ በምን ጉዳይ ነው የሚለውን በደንብ አብራርቻለሁ ጊዜ ካለኝ ባጭሩ ለመናገር ልሞክር ምክንያቱም እስቲ አሁን ለምሳሌ ኦሮሚያ ክልል ላይ ወይም ደግሞ አማራ ክልል ላይ ወይም ደግሞ ደቡብ ክልል ላይ ወይም ሶማሌ ላይ ለምሳሌ ምንም አይነት ነገር አንድ አመት ሙሉ የምስልክ የህክምና የምግብ የምንም አይነት አገልግሎቶች ባይኖሩ ምን አይነት ችግሮች እንደሚፈጠሩ ማየት ይቻላል ስለዚህ እኔ ለምሳሌ አሜሪካን ሀገር ሪፐብሊካና ዴሞክራት አለው ዴሞክራትን ወይ ሪፐብሊካንን ስላልደገፍክ ይሄ ሰርቪስ አይሰጥም የሚባል ነገር የለም ውጭ ሀገር ላይ ኢትዮጵያ ውስጥ ግን አንድን መንግስት ካልደገፍክ ከአንድ መንግስት ስር ካልሆንክ በስተቀር ምንም አይነት ሰርቪስ አይሰጥም ተብሎ የተደረገ ነገር አለ ጥፋቾች በህወሓት ተሰርተዋል አዎ ተሰርተዋል ግን እያንዳንዱ ህዝብ መጎዳት አለበት ብዬ አላስብም አሁንም ጦርነቱ የመጣው አማራው ትግሬው
አፋሩ በዚህ ጦርነት ከማንም በላይ ተጎጂ እንደሚሆን ታቃላችሁ እንደምናቶች ተጎጂው አማራው ትግሬው እና የአፋር ህዝብ ነው መጀመሪያ በዚህ ሰለባ የሚሆነው እና ይሄን ጦርነት ሶስቱ ብሔር ብሔረሰቦች እንዲሉ አብረው እንዳይሆኑ በዚህ ጦርነት ውስጥ ተሳታፊ ባይሆኑ ምርጫዬ ነው የሚራገበው ነገር ነገሩን እኛ ማቅለል እንችላለን ጦርነት በጭራሽ አይበጅም ይሄን ነገር ተውበሉ እያየው ስለሆነ ነው እባካችሁ በኋላ እንዳናለቀስ ጦርነቱን አያስፈልግም ብላችሁ ተቃውሙላል እሺ ተመልካቾች የዮኒ ማኛ መልእክት ሰምተን ተመለሰናል እንግዲህ የዮኒ ማኛ እያለ ያለው በዚህ ጦርነት ማንንም አያተርፍም በዚህ ጦርነት ሊያተርፍ የሚችል የራሱን አላማ የራሱን አጀንዳ ብቻ ሊያራምድ የሚችል የፖለቲካ ጥቅም ተካፋይ የሆነ ሰው ብቻ ነው በዚህ ጦርነት ማንንም አያተርፍም እህትና አባት መገደላቸውን መሞታቸውን ከአራቱ ማቅጣጫ የሚሰማውን የሞት ወሬ የሞት ዜና እናስቆም ነው ያለ ያለው ይሄንን ዜና ደግሞ በጣም ያሰራጫችሁ የውሸት ዜናችሁን ያስተላለፋችሁ ያላችሁ አንዳንድ የዩቲዩብ አካላት አላችሁ ባካችሁ እናንተም ከክፉ ግብራችሁ ከክፉ ስራችሁ ታቀቡ እናንተም ቹ ስላላችሁ እናንተ በድሎ ስላላችሁ እዛ ጋር የሚሞተው የኢትዮጵያ ንጹህ ህዝብ እንግዲህ ምን ልታተርፉበት እንደምትችሉ አይገባኝም ስለዚህ የእናንተን ምቾት ያሳባችሁ በሰዎች እንባ ላይ አትቀልዱ ነው የዮኒም የኛም የውላችን መልእክት ስለዚህ እናንተም ውድ ኢትዮጵያን በመላ ላይ የምትከታተሉን ሰዎች እንደዚህ አይነት ቪዲዮ የሚለቁትን ሰዎች አጥብቃችሁ እንድታወግዙና እንድትከላከሉ መልእክቴን ላስተላልፍ ወዳለሁ መልካም ቆይታ ይሁንልን ወእሺ ወደ ቀጣይ ቪዲዮ ስናልፍ ቀጣይ ቪዲዮ ፓስተር ሻርነት ስለ ታላቁ መምህር ዳይቆን ሄኖክ ኃይሌ ምን አለ? እስቲ ቪዲዮውን አብረን ተከታተለን እንመለስ። ሄኖክ ግሩም አስተማሪ ነው። በጣም የሚያስገርም በጣም ካሪስማ ያለው በጣም የዘመኑን የሚመጥን በደንብ ደግሞ በእውቀት ድርጅት ያለ በደንብ ተጠብቆ ያደገ እግዚአብሔር ሰው እንደሆነ አምናለሁ አውቃለሁ። መጽሐፎቹን ልጄ በጣም ይወደዋል። የትኛው? ዴቭ ማለት ባለፈው መጥቶ የነበረው ነው። ዴቭ ሱቅ የነገር ታዋቂ ነው። ዴቭ ላስተዋውቀን ይራስ አስተዋውቀዋል። አረ በረም ታዋቂ ነው። ዳይት ሸርነት በጣም ነው የሚወደው። የሱ በጣም ደሞ በጣም እንደኔ ነው እንደወደውም ያደረገኝ አንሱ ነው። የሚጽፋቸው መጽሐፎች በጣም ያነባል። ይወደዋል ነው ይወደዋለሁ። ትምርቶቹን አልፎ አልፎ ያያለሁ። መስገራቢ ነገር አለው። እና ከዚህ ተነሳ ነው አሁን ደግሞ ይሄን ነው ማለት የሚመጥናት ይያሉ አሁን እኔ ቺን ታላቅ ቤተክርስቲያን የማይመጥኑ ሰዎች አሉ አይመጥኗትም አንዳንዶቹ የሚያስበሏት አግኝተኛል ክብሯን የማይመጥን እና የተላበሱ አስተማሪ ነንም የሚሉ አግኝተኛል ፒክቸሯን የሚያበላሹ ሰዎችም አሉ ይሄ ግን በጣም ማስገራሚ አስተማሪ ነው በጣም ነው የምወደው በጣም ነው የማከብረው ይሄ ነው ከሌ የተሞሸረቀን ይጣፍከው ጽሁፍ በጣም ነበር የገዛኝና ምንድን ነው የሚለው ቃል በቃል ያለከው ነበር ሚስት ያገኘ በረከትን አገኘ ከእግዚአብሔርም ሞገስን ይቀበላል ምሳሌ 18:22 ታላቋና ባለ ብዙ ታሪኳ ለሀገራችን ክርስትናን በመቆየት ያንበሳውን ድርሻ የምትወስደውን የኢትዮጵያን ኦርቶዶክስ ተዋህዶ ቤተክርስቲያን ስምና ክብር የሚመጥነውን ውዱን ልጇን በዛሬው ዕለት ስለዳረች ለመላው ኦርቶዶክስ ተዋህዶ ምእመናንና አገልጋዮች እንኳን ደስ አላችሁ ወንድሜ ዳቆን ሄኖክ ኃይሌ ወደዚህ ታላቅ ተቋም በመግባት ደስ ብሎኛል እንኳን ደስ አለ ወንድምህ ጸጋ የበዛለት መጋቢ ቸርነት በላይ ወይም ፓስተር ቸሪ ይሄን ያየው ግን በጣም ደስ ብሎኝ ነበርና የመጀመሪያ ጥያቄ የፕሮቴስታንት መምህር እንደሆነ ይታወቃል እሱ ደግሞ የኦርቶዶክስ መምህር እንደሆነ ይታወቃል ያን ምኞት መግለጫው ማን ላይ ምንም ድልድይ እንደሌለ ታይቶኛል ሁለተኛ ጥያቄ ግን በአካል ተገናኝታችሁ ታውቃላችሁ ወይ ከዳቆን ሄኖክ ኃይሌ ጋር አናቅ አንድ እንግዲህ ተመልካቾች ፓስተር ቸርነት ለታላቁ መምህራችን ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ኩራት የሆነው መምህራችን ስለ መምህር ዳቆን ሄኖክ የሰጠውን ታላቅ ክብር ታላቅ አክብሮት ያያችሁትን የሰማችሁትን ይመስላል በእውነት ፓስተር ቸርነት እኛም
በዚያ አጋጣሚ መምህራችንን ስላከበሩልን እኛም ከልብ እናከብራለን። እንዲ ነው መደጋገፍ፣ እንዲ ነው መተባበር፣ እንዲ ነው ሰው ያለውን ነገር ሲገልጽኛ ሁሉ ጊዜ መበላላት፣ መተቻቸት፣ መነቃቀፍ ነው ስራችን። ነገር ግን አንዱ ያንዱን አክብሮ የሚቀጥልባት አንዱ አንዱን አክብሮ የሚሄድባት ሀገር ኢትዮጵያ እንደሆነች ሁላችንም ምስክሮች ነን። ይሄን ደግሞ ፓስተር ቸርነት በተግባር አሳይተውናል። በእውነት ከልብ እናመሰግናለን። እንግዲህ ለቻናላችን አዲስ የሆናችሁ ተመልካቾች ካላችሁ አሁንኑ ሰብስክራይብ ከነደውል ምልክቷን ንኩ። ሀሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡን። አጋርነታችሁን ሼር በማድረግ ግለጹልን። መልካም ቆይታ ይሁንልን። ተመልካቾች ተመልሼ መጥቻለሁ። አሁን ደግሞ አንድ የፕሮቴስታንት መምህር ስለነሱ አንዳንድ ያሰፈ መምህራን እንዴ ሲሉ አሳባቸውን ይገልጻሉ። እስኪ መምህሩ ምን አሉ? ሳንተና አብረን እንመለስ። መልካም ቆይታ ከኬብሮን ቲዩብ ጋር። አንዳንድ ነቢያት ቸርች ውስጥ የማይመጣላቸው ትንቢት ገጽታው ውስጥ ይመጣላቸው። ምን አይነት ወንጌል ትንቢት ነው? ሰጎናችሁ ያለው ነገር እንዴ አይነት ወንጌል የለም በሉ። አንዳንዶቻችሁ ከፍላችሁ ስለሆነ አፍርባችሁ እስከ ዛሬውን ተበልታል። ከዚህ በኋላ ግን አትበል። ማንኛው ወንጌል ገንዘብ ከፍላችሁ ወንጌልን ከሰማችሁ የወንጌል የኢየሱስ ወንጌል አለ። አንድ አገልጋይ እናንተን የሚያገለግላችሁ ስለከፈላችሁት አይደለም። ከፍላችሁት የሚያገለግላችሁ ሰው ኢየሱስ በመስቀል ላይ የከፈለላችሁን ዋጋ እንደተቀበሉት ያደረገ ማንኛውም ሰው ለሚጸልይለት ሰው ገንዘብ ከከፈለ እሱ የጌታ ኢየሱስ ክርስቶስ ወንጌል አለ። አንድ አገልጋይ ለአንድ ሰው የሚጸልየው አገልጋይ ስለሆነና ግዴታው ምን ለምን እንደምችል አላውቅም። እንደዚህ ያሉ መምህራን አሁንም እንዲበዙልን እኔ ምኞቴ ነው። ምክንያቱም እውነቱን እውነት ሐሰትን ሐሰት የሚሉ ሰዎች በጣም ለዚች ሀገር ያስፈልጓታልና አሁን ላይ ደግሞ በየትኛውም ዓለም ስትሄዱ ስፔሻሊ በኢትዮጵያ ብቻ አይደለም በብዙ የአፍሪካ ሀገራት እንዲህ አይነት ነውሮች እንደዚህ አይነት ጸያፍ ነገሮች እየተሰሙ ነው። ባለፈውም በቪዲዮ ላይ ተናግሬያለሁ። ለጸልይላችሁ ያሉ ገስታው ሲወሰዱ እንደሚያባልጓቸው ብዙ ነገር እንደሚያደርጓቸው ብዙ ቪዲዮዎች ይናገራሉ። እንግዲህ እንደዚህ አይነት ካሰተ ነቢያት ራሳችሁን እንድትጠብቁ ልንወዳለን። ይሄ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም አንዳንድ የመጡ መምህራን አሉ። አሁን ላይ ጸበል በገንዘብ እምነት በገንዘብ ጸሎት በገንዘብ ያደረጉ አንዳንድ የኢትዮጵያ ኦርቶዶክስ ቤተክርስቲያን የማይወክሉ መምህራን አሁንም በየዘመኑ እየተነሱ ነው። ከነኛ አይነትም ያሰት ነቢያት ያሰት መምህራን ራሳችሁን እንድትጠብቁ መልእክቴን ላስተላልፍ ወዳለሁ። ምክንያቱም መጽሐፍ የሚለው በነጻ የተሰጣችሁን እንድዩ በነጻ ስጡ ተብሎ እንጂ በገንዘብ መንዘራችሁ በገንዘብ ስጡ ተብሎ የትኛውም የመጽሐፍ ቅዱስ ክፍል ውስጥ አልተነገረም። እንዲያውም እኮ እነ ጴጥሮስ ወደ ቤተ መቅደስ ሊያስተምሩ ሲገቡ አንድ ታማሚ ሰው እባክህን መጽቱኝ እርዱኝ ብለው ሲጠይቃቸው እነ ጴጥሮስ ምንድነው ያሉት? የምንሰጥህ ብርና ወርቅ የለንም፣ ነገር ግን በናዝሬቱ በኢየሱስም ተነስና ተመላለስ ብለው ያንን ህመምተኛ እንዳዳኑት መጽሐፍ ይገልጽልናል። ነገር ግን ዘመኑ በዚህ ተቀይሮ አገልግሎቱ በገንዘብ የሆነበት ዘመን መጥቷል። እግዚአብሔር ከዚህ ዘመን እንዲያው ሁላችንም ነጻ አድርገን የምናስተውልበትን አይምሮ አድረን። ከዚህ ቪዲዮ ጋር ተመሳሳይ የሆነ ወደ ናይጄሪያ አንድ ቪዲዮ ይወስደናል። ናይጄሪያ ወደ ደቡብ አፍሪካ፣ እሱን እርግጠኛ አይደለሁም፣ ከሁለቱ አንዱ ሀገር ነው። ግን ፓስተሩን እንግዲህ ፊቱን ደባብሰው ፊቱን ነክተው ገንዘብ እያስቀመጡ እሱን ለነኩበት ገንዘብ ሲከፍሉ የሚያሳይ አንድ ቪዲዮ ተከታትለን አብረን እንመለስ። መልካም ቆይታ ይሆንላችሁ። ኬብሮን ቲዩብ የእናንተ ምርጥ ምርጡ ለእናንተ። ያያችሁ ነው እንግዲህ በጣም ያሳዝናል። የፓስተሩ ፊት እየደባበሱ ፊታቸውን ሲቀቡ ነው እንግዲህ የሚያሳይ የፓስተሩ ላጉን ማለት ነው።
ይሄንንስ ምን እንለዋለን? እንግዲህ ዝም ነው ምን ነው ሌላ ምንም ልንል አንችልም። እንደው በጣም ያሳፍራል። የሰው ላብ እኮ እንደውም በሽታ ነው አይደል? የዚህን ፓስተር ላብ እየጠረጉ ገንዘብ እየከፈሉ ሲሄዱ ነው የቪዲዮ የሚያሳየው። በጣም ያሳፍራል፣ በጣም ያሳዝናል ነው ልንል የምንችለው። እንግዲህ ማስተዋሉን አሁንም እንዲያደልልን የምኞታችን ብቻ ሳይሆን ጸሎታችንም ጭምር ነውና እግዚአብሔር እነኝን ሰዎች ማስተዋል ያድላቸው ለእነኝም ፓስተሮች። ይህ ፓስተር በነገራችን ላይ በጣም በርካታ ቪዲዮዎች አሉ። በቀጣይ ሙሉ ለባሰተ ነቢያት የምሰራው ቪዲዮ ላይ ይዤው ቀርባለሁ። ለዛሬ ቀንጨብጨብ አድርጌ ሁለቱን ካሳየኋችሁ በቂ ነው። ወደ ቀጣይ ቪዲዮ አብረን እንለፍ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። ይህ ቪዲዮ ደግሞ አንድ ህፃን ልጅ እንግዲህ ህፃናትን የምናሳድግበት ምን አይነት ደረጃ እንደደረሰ ህፃናትን እንዴት አድርገን እንደው ወደ እግዚአብሔር ቤት እንዴት አድርገን ኢትዮጵያን ልናስረክባቸው እንደምንችል ግራ የሚያጋባ ቪዲዮ ነው። ይህ ቪዲዮ አንድ ህፃን ልጅ እንግዲህ ገና አፉንም በስነ ስርዓት አልፈታምና ፊንፊኔ የኛ ናት እያለ ሲዘፍን እንሰማዋለን። እስቲ ቪዲዮን አብረን ተከታትለን እንመለስ። ፊንፊኔ የሁሉም ከተማ ማናደረጋት ያሱን አስቀምጦ የሰው መቀማት ይሆናል እንዴ? በእነት አይሆንም። በጣም ያሳዝናል። በእውነት በእውነት ታሪክ አላወቀ ሰው ሊናገር ይችላል። ምናልባት ተመልከት፣ እቺ ሀገር ከጥንት ከመሰረት የኦሮሚያ ሀቅ ናት። መጀመሪያ የተገኘባት ፊንፊኔ ናት። ህዝብ ለማስጣራት ስንት ቀሮ ይታረደባል። ተመልካቾች ቪዲዮን የተመለከታችሁት ይሆናል። በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው። ይህንን ቪዲዮ ቁጭ ብላችሁ ያሰራችሁ፣ ይህንን ቪዲዮ የቀረጻችሁ ሰዎች በራሳችሁ ታሳፍራላችሁ። ህፃናትን እንዴት አድርጋችሁ ነው ታሳድጉት? እንዲህ እየታደገ ነው ዛሬ እርስ በርስ ለመበላላት እርስ በርስ ለመተራረድ መንገድ የከፈተው። አይታችኋል፣ ዛሬ ሁላችንም አንዴ ኦሮሞ፣ አንዴ አማራ፣ አንዴ ጉራጌ እየተባለ የተከፋፈለ ዓለም ውስጥ የገባ ነው። እንዲህ አይነት አስተዳደግ ባደጉ ህፃናት ነው እና እባካችሁን፣ በጣም ያሳፍራል። ልጆቻችሁን የምታሳድጉበት መንገድ ፍጹም ከኢትዮጵያዊነት ያልወጣ ቢሆን መልካም እንላለሁ። ለዚህ ቤተሰቦች ግን በእውነት ሙሉ ኢትዮጵያ ሊያፍርባቸው ሊያዝንባቸው ይገባል። አሁን ይሄ ህፃን ልጅ ገና ፊንፊኔ የኛ ናት ምናምን ምናምን ታሪክ ውስጥ እስቲ ማን ግባለው? ገና አንድ ፍሬ ልጅ እኮ ነው። በጣም ነው የሚያሳፍረው፣ በጣም ነው የሚያሳዝነው። እስቲ ልጆቻችን ደግሞ እንዴት ማሳደግ እንዳለብን ሊናገር የሚችል ደግሞ አንድ ቪዲዮ አብረን ተከታተል እንመለስ። አንድ ህፃን ልጅ ይህን እንደ ተመሳሳይ እድሜ ላይ ነው ያሉትና እስቲ ህፃኑ ልጅ ምን እንዳደረገ ደግሞ ላሳያችሁ፣ አብራችሁን ቆዩ። አስቀደመኝ መትሸናክላል ምሳሰለታሻ ክፍሽኛወላ ለኒማንቲኮነስ መተማመኛዬ ወተመካሂነስ ትላከለያይ አማላዲቱ የደውል ዙፋን እናቱ አማላዲቱ የደውል ዙፋን እናቱ ቢትተለሳለ እሸትል ሳለ ቢትተለሳለ እናቴ ተመልካ ስንቱ አይታችኋል። በቃ ልጆቻችን በዚህ መንገድ ነው በዚህ ልክ ነው ማደግ ያለባቸው። እየዘመሩ እያመሰገኑ መጽሐፉን እያወቁ ስርዓት እያወቁ ነው ማደግ ያለባቸው እንጂ እንደ ቅድሞ አይነት ባለጌና መረን አድርገን ማሳደግ እንደሌለብን ይህ ቪዲዮ ምስክር ነው። በእውነት ይህንን ህፃን ለምታሳድጉ ሰዎች እግዚአብሔር አምላክ የበለጠውን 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 ጥበብና ሞገስ ያሳድጋችሁ። ልጆቻችሁን ከልጅነታችሁ ከጠበቃችሁ ስታድጉ ይጠቅሟቸዋል፣ ስትወድቁ ያነሳቸዋል፣ ስታረጁ ደግሞ መጽሐፍም እንዲህ ይላልና እባካችሁ ልጆቻችሁ የምታሳድጉበትን መንገድ ራሳችሁ ወስኑ። እግዚአብሔር ያሳድግ። ተባረክ የኔ አባት፣ በእውነት በእውነት ረክቻለሁ። እግዚአብሔር ይጠብቀ። እሺ ተመልካቾች እስካሁን አብራችሁ ስለቆያችሁ ከልብ እያመሰገንኩኝ አሁንም ደግሞ ወደ መጨረሻ ማድረገው አንድ ቪዲዮ አለ። ይህ ቪዲዮ ትንሽ እንዲያው ከዚህ ከንደበት እነስፋ። መልካም ቆይታ ሆነላችሁ። ምርጥ ምጡር ለእናንተ ኬብሮን ቲዩብ።
ስልክ እንዳልጨ ማታ ማለት ነው እንዲያርከ ኢየሱስ ሄሎ ኢየሱስ ሄሎ ኢየሱስ አው ሄሎ አርከ ጃ እንዳልከ ሄሎ ኢየሱስ ማለት እስኪ ስልክ ነው ስልክ ራውትና ሄሎ ኢየሱስ የሰማ ነው አው የሰማ ነው ስለዚህ እኔ በቃ ኢየሱስ ደውያለሁ ነው ዳውየ ቢራሴ ወረቀት ነፃ አሰጋጅቴ እነናሽሎት እንደገና አንተናሽ እነናሽሎት እንደገና አንተናሽሎት ብቻ ተገናኝ ሁለታችሁ ተገናኙ እኔ በነጻውጣል ሁሉ ሆኖ ያደረው ለኢየሱስ ካለናት ሰው ቆላቁም ይሞታል ሲባል እንዴ አይመስለኝም ነበር ለካ እንደዚህም ይሞታል አስካለ አብይ ቆሸናል በዚህ ልክ እንደ ወርደናልና ምንም ልላልችልም ማስተዋሉን ያደላችሁ አስተሳሰባችሁን እግዚአብሔር ያስተካክለላችሁ ካልተስተካከላችሁ በጣም ከባድ ነው በጣም ያሳፍራል ጸልዩላችሁ ለእንደዚህ አይነት ባለጌ ሰዎች ጸሎት ብቻ ነው ያስፈልገው ሌላ ምንም አያስፈልግም ልብስታችሁን እንላለን እንግዲህ ወደ ተመልካቾች እስከ አሁን ሰዓት ድረስ አብራችሁን ስለቆያችሁ ከልብ አመሰግናለሁ እንግዲህ ቀጣይ በተመሳሳይ ቪዲዮ እስከምንመለስ ድረስ በእያላችሁበት የምደርዳርቻ ሁሉ ሰላማችሁ ዳግም ብዝት ትርፍርፍ ፍትበልኝ በጣም ወዳችኋለሁ በጣም አከብራችኋለሁ አበርቱን አበረታቱን እንግዲህ ኬብሮን ቲዩብ ከተከፈተ 2 አመት ነው በርካታ ጊዜ ከሚዲያው ርቄ ነበር ነገር ግን አሁን እንዳዲስ በዚህ መልክ መስራት ጀምር ይመጣቻለሁ እናንተም ስታበረቱኝ ስታጠነክሩኝ ብዙ መስራት እችላለሁ ብዬ ተስፋ አድርጋለሁ ይሄንን ቪዲዮ ያያችሁ ሰዎች ላይክ ኮሜንት አድርጉ እንደገና ለሌሎች ይደርስ ዘንድ ሼር አድርጉ ምርጥ ለእናንተ ለማቅረብ እኔ አልታክትም በያላችሁበት የምትደርሳችሁ ሁሉ ሰላማችሁ ትብዛ ወጥቶ ከመቅረት ታይቶ ከመጥፋት ከድንገተኛ ሞት ካለድሜ ከመጣራት እግዚአብሔር ይጠብቀን ሰላም